አልሐምዱሊላሂ የሲሚንቶ ነገር መፍትሄ ተገኘለት። በኢትዮጵያ ከ380 ብር በታች ሲሚንቶ መሸጥ ተቻለ። መልካምና ውብ የሆነ መረጃ ነው። ይከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የቻናሌ አድማጭ ተመልካቾች በሙሉ እነሆ ዛሬ ደግሞ የመጣሁላችሁ እፎይ የሚያስበል በጣም ደስ የሚል እጅግ በጣም ልብ የሚያቀዘቅዝ እጅግ በጣም ለቤት ሰሪዎች በጣም እፎይታን የሚፈጥር ምርጥ ዜና ነው ይዤላችሁ የመጣሁት። እንግዲህ እንደሚታወቀው ማንኛውም ቤት የሚሰራ በውጭ ሀገርም ይሁን በሀገር ውስጥም ያለ የትኛውም ወይም የትኛዋም እህቴ ወይንም ወንድሜ በጣም አሳስቧችሁ እንደነበረ ደጋግማችሁ ነግራችሁኛል። እኔም ደግሞ የተለያዩ የመረጃ ቪዲዮዎችን ሰርቼ አቅርቤላችሁ ነበር። እነሆ ሁላችሁም ያላችሁን ሀሳብ፣ አስተያየት ኮመንት ላይ አሳይታችሁኛል። ምን ያክልም ደግሞ ቅናሽን ማየት እንደምትፈልጉ ነግራችሁኛል። በየጊዜውም መረጃዎችን እየተከታተልኩኝ እንዳቀርብላችሁ አሳውቃችሁኛል። እንግዲህ እኔም ደግሞ ይህንን ነገር ትኩረት አድርጌ ለቻናሌ ቤተሰቦች ከማሰብ የተነሳ ብዙዎችን ያስጨነቀ ብዙዎችን ያሳሰበ ጉዳይ ሆኖ ስላገኘ ተከታትዬ እንግዲህ ይህንን በጣም ደስ የሚል በስከ መጨረሻ ምርጥ ዜና ይዤላችሁ መጥቻለሁ። ውድ የተከበራችሁ የቻናሌ አድማጭ ተመልካቾች ማለት ነው። ዛሬ በጣም ደስ የሚል ዜና ስለሰማሁኝ ለእናንተም ስላሰማሁኝ በጣም ደስ ብሎኛል። እንኳን ደስ ያላችሁ ብያለሁኝ። ይህን የደስታ መረጃ ሁላችሁም ላይክ እያደረጋችሁ መረጃውን እስከ መጨረሻው እንድታዩ ጋብዣችኋል። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ እያደረጋችሁ እንዲሁም ደግሞ የተለያዩ መረጃዎችን የመረጃ ቪዲዮዎች አሉ፣ ሁሉንም እየተመለሳችሁ ቃኘት ብታደርጉት እንግዲህ የምትፈልጉት መረጃ ይኖራልና ለእይታ አዲስ የሆናችሁ ወደኋላ መለስ ብላችሁ ቪዲዮዎችን እንድትመለከቱ ጋብዣለሁ። ሁላችሁም እንግዲህ ላይክ እያደረጋችሁ ይህንን ቪዲዮ እንድታበረታቱትና እንዲሁም እንደናንተ የተቸገሩ እህት ወንድሞች አሉና በሲሚንቶ መወደድ በጣም ውጥረት ውስጥ የገቡ የሲሚንቶን መወደድ እጅግ በጣም አስጨነቃቸው ሰዎች ይኖራሉና ይህን መረጃ እንዲያዩ ሁላችሁ እንድታካፍሏቸው። እንግዲህ ሲሚንቶ እንደሚታወቀው 800ም 900ም ይገዛችኋላችሁ። ይሁንና ይህ የሲሚንቶ መወደድ መንስኤው ምንድነው ተብሎ በመንግስት ደረጃ ሲጣራ እንደ ምክንያት ወይም እንደ መንስኤ ሆኖ የተገኘው ነገር ምንድነው? ነጋዴዎች በመስማማት በአንድነት ተደራጅተው ሲሚንቶን በሚፈልጉት ዋጋ ለመሸጥ ያደረጉት ጥረት እንዳለና ተደራጅተው ማለትም ደግሞ ነጋዴዎች ዋጋ አውጥተው የራሳቸውን የሚፈልጉትን በቂ ትርፍ ካተረፉ በኋላ ደግሞ ለተጠቃሚ በዚህ ዋጋ እናቅርብ ብለው የራሳቸውን ዋጋ ኦቨርትርፍ አትርፈው ለማቅረብ ሙከራ እንዳደረጉ መንግስት ደርሶበታል። ይህንንም ታሳቢ በማድረግ መንግስት ማለት ነው በስከ መጨረሻም የራሱን ታሪፍ አውጥቷል። እንግዲህ ይህ ታሪፍ የወጣው በአዲስ አበባ ከተማ ብቻ ነው። በቀጣይም ወደ ክልል እንዲሁም ወደ ዞን ብሎም ወደ ወረዳዎች እንደሚወርድ ተስፋ አለኝ። እሱንም ደግሞ ኢንሻአላህ በቅርበት ሁኜ በመከታተል ያለውን መረጃ ሙሉ እንደማደርሳችሁ ኢንሻአላህ ቃል እገባለሁኝ። ያገኛትን መረጃ ምንም ሳልቆጥብና ምንም ሳልዘገይ ለእናንተ የማደርሳችሁ ለእናንተ የማቀርብላችሁ ይሆናል። ቀጥታ ወደ ዋናው መረጃ እንገባለን። እንግዲህ ይህ ሲሚንቶ በአሁን ሰዓት ላይ የዋጋ ታሪፍ የወጣለት ወይንም ደግሞ የዋጋ ተመን የወጣላቸውን ሲሚንቶ የምነግራችሁ ይሆናል። ደርባ ሲሚንቶ፣ በሙገር ሲሚንቶ እንደዚሁም ደግሞ በሀበሻ ሲሚንቶ ላይ ነው ይህ የዋጋ ታሪፍ የወጣው ማለት ነው። እንግዲህ ይህ የዋጋ ታሪፍ እንደነገርኳችሁ በአዲስ አበባ ከተማ ላይ ብቻ ነው። ያው በአንድ ከተማ ላይ ብቻ ሆኖ አይቀርም፣ ኢንሻአላህ ወደ ሀገራችንም እንደሚገባ ባለሙሉ ተስፋ ነኝ። እሱንም ደግሞ ያው በቅርቡ ጠብቁኝ፣ የማቀርብላችሁ ይሆናል ኢንሻአላህ ለሁላችሁም ማለት ነው። ለክፍለ ሀገር ወደ ክፍለ በተለያዩ ከተማ ላይ የት እንደሚገባ እየተከታተልኩ የምነግራችሁ የማሳውቃችሁ ይሆናል። ደርባ ዋጋ የወጣለን ነው እንግዲህ እሱም ስንት ነው የወጣለት ካላችሁ
343 ብር ከ35 ሳንቲም ነው የወጣለት። እንግዲህ ደርባ ሲሚንቶ ሁላችሁም ታውቁታላችሁ፣ ሁላችሁም ገዝታችሁታል። ምክንያቱም ደርባ አንደኛ ተብሎ የሚጠራ ሲሚንቶ ነበር። ግን የአዲስ አበባ ከተማ እንዳወጣው ዋጋ ዝርዝር ግን የመጨረሻ ደረጃ ተደርጎ ነው የወጣው። ማለትም ደግሞ ከሁሉም በዋጋ ዝቅ ብሎ ማለት ነው። ወደኛ አካባቢ ወይንም ደግሞ በአብዛኛዎቹ ከተማዎች ላይ ግን ደርባ ሲሚንቶ አንደኛ ደረጃ ተብሎ ሲሸጥ የነበረና በአንደኛ ደረጃ እየተገዛ የነበረ ሲሚንቶ ነው። እውነታው ግን ያ ሳይሆን እንዳውም እሱ ከሙገርና ከሀበሻ ሲሚንቶ ዝቅ ብሎ አግኝተነዋል ማለት ነው። እንግዲህ ደርባ ሲሚንቶ 343 ብር ከ35 ሳንቲም ሲሆን ሙገር ሲሚንቶ ደግሞ 352 ብር ከ03 ሳንቲም ነው በመሸጥ ላይ ያለው። እንግዲህ ምን ያክል ልዩነት እንዳለው በብሩ መረዳት ትችላላችሁ። ያንኛው 343 ብር ሲሆን ይሄንኛው ሙገር ደግሞ 352 ብር ነው። ሶ ልዩነት እንዳለው እንግዲህ ማለት ሳንቲሙ የተቀመጠው እንደ ደረጃው ነው። ራሱ መንግስት የራሱ መለኪያ አለው። በዛ መለኪያ መሰረት ነው ሳንቲሙን ያስቀመጠው። እንደዚሁም ደግሞ ሀበሻ ሲሚንቶን እናገኘዋለን። ሀበሻ ሲሚንቶ 364 ብር ከ39 ሳንቲም ሲሆን እንደዚሁም ደግሞ 376 ብር ከ28 ሳንቲም ድረስ ነው የሚሸጠው ሀበሻ። እንግዲህ ሀበሻ ከሁለቱም ሲሚንቶ በልጦ ነው በዋጋ የሚገኘው። ይህ የዋጋ ታሪፍ የወጣው በመንግስት ደረጃ እንደመሆኑ አንጻር እንግዲህ ዋጋው ከፍ ብሏል። መንግስትም ደግሞ ዋጋ ሲያወጣ እንደ ደረጃቸው ነው እና ሀበሻ ሲሚንቶ ከሁሉም ሲሚንቶ በልጦ ተገኝቷል ማለት ነው። ውድ የቻናሌ አድማጭ ተመልካቾች እንግዲህ ዛሬ የነገርኳችሁ ዋጋ ይህ የሶስት ዋጋ ነው። ይህ የሶስት ዋጋ ይሁን እንጂ አሁን ደረጃ አላቸው። ምናልባት ይህ የተወጣለት የዋጋ ታሪፍ በአንደኛው ሊሆን ይችላል፣ በሁለተኛው ሊሆን ይችላል፣ ኦር ደግሞ በሶስተኛው ሊሆን ይችላል። ይሄ ግልጽ ተደርጎ የተነገረ ነገር የለም። ይሁንና በአንደኛው ከሆነ ይህ ዋጋ የወጣው በሁለተኛው ደግሞ እጅግ በጣም ይቀንሳል፣ በሶስተኛው ሲሆን ደግሞ የበለጠ ዋጋው ይወርዳል ማለት ነው። ሲሚንቶ ወደ ነበረበት ዋጋ ሊመለስልን ነው። አልሐምዱሊላ በጣም ደስ የሚያሰኝ ነው። ሁላችሁም በጣም ይህንን ነገር ስትሰሙ እጅግ በጣም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ኢንሻአላህ ወደ ክልሎች፣ ወደ ዞኖች፣ ወደ ወረዳዎች የሚገባውን መረጃ ደግሞ ሙሉ መረጃ ተከላትዬ ለእናንተ ለቻናሌ አድማጭ ተመልካቾቼ የማደርሳችሁ ይሆናል። እንግዲህ እንደዚህ የመረጃ ቪዲዮዎችን ላይክ እያደረጋችሁ ብታበረታቱ ለእኛ እጅግ በጣም አዋጭ ይሆንልናል። ሁላችሁም ደስ እንዳላችሁ በጣም ባለሙሉ ተስፋ ነኝ። ኢንሻአላህ ሀገራችንን ሰላም ያድርግልን እንጂ ህዝቡ ይስማማልን እንጂ ህዝቡ አንድ አይነት አስተሳሰብ ከዘረኝነት የጸዳ አመለካከት ይኑረው እንጂ ሲሚንቶ ገና 200 ብርም ይገባልናል የሚል ተስፋ አለኝ። ሁላችሁም በያላችሁበት ዱአ ስታደርጉ የዘረኝነትን ነገር አላህ ያጥፋልን በሉ። ዘረኝነት ሀገራችን ላይ እጅግ በጣም መጥፎ ከሆኑ ነገሮች በአንደኛ ደረጃ ላይ ነው እና እጅግ በጣም ብዙ ወገኖቻችን እየተጎዳዱ እርስ በርስ ማለት ነው፣ በዚህ በዘረኝነት የመጣ ማለት ነው። ብዙዎቻችሁ ሲጎዳዱ፣ እርስ በርስ ሲገዳደሉ እያየን ነው። ይህንን ነገር አላህ እንዲያነሳልን ሁላችሁም በያላችሁበት ዱዓ እያደረጋችሁ ሁላችሁም በያላችሁበት ማለት ነው ጸሎት እያደረጋችሁ ይህንን ነገር አላህ እንዲያነሳልን ያለውንም ደግሞ እንግዲህ አላህ እንዲጠብቀን ሁላችሁም ዱዓ እንድታደርጉ እንግዲህ ከወዲሁ መልእክቴን አስተላልፌያለሁ። ሁላችሁንም ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።